ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖቼ እንደምን አላችሁልኝ? እንዴት ናችሁ? ሙስሊም ወገኖቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ብዙ ነገር እየተማራችሁ ብዙ ነገር እየተረዳችሁ እንደሆነ እምነቴ ነው። ዛሬ ደግሞ የአህመድ አብደላ አስደናቂ የህይወት ምስክርነት የሚል ፕሮግራም ይዤላችሁ ቀርብ ያለው። ምንድን የምን ምስክርነት? ከምን የመጣ ምን ማለት ነው? ምን ለማውራት ፈልገ ነው የምትሉ ብዙ ጥያቄ ያላችሁ፣ በአእምሮአችሁ ጀርባ የሚንከባለል ብዙ ጥያቄ የሚንከባለልባችሁ ብዙ ናችሁ። ስለዚህ ሰፋ ባለመልኩ ስለዚህ ምስክርነት እንመለከታለን። ከራሱ ከአህመድ አብደላ የአላህ ባሪያ ከነበረው አሁን ግን የክርስቶስ ባሪያ ከሆነው ከአህመድ አብደላ አስደናቂ የህይወት ምስክርነት እንመለከታለን። ሙስሊም ወገኖች ረጋ ብላችሁ እንድታስተውሉ፣ እንድታደምጡ፣ እንድትማሩ እናንተም ደግሞ የአህመድ አብደላ እድል ተካፋይ እንድትሆኑ ወደ ዓለም ብርሃን ወደ ሆነው ወደ ዘላለም ንጉሥ ወደ ጌቶች ጌታ ወደ የአማልክት ሁሉ አምላክ ወደ ኢየሱስ ክርስቶስ በመምጣት እናንተም የዘላለም እረፍት ተካፋይ እንድትሆኑ ነው ጥረቱ፣ ሌላ አይደለም። ይህ ፕሮግራም የሚዘጋጀው ለሙስሊሞች ካለን ፍቅር የተነሳ እንጂ ለሌላ አይደለም። ምክንያቱም አንድ ሰው ወደ ገደል ሲወሰድ፣ ወደ ስህተት መንገድ ሲመራ ዝም ብሎ ማየት ጥሩ አይደለም ብዬ እኔ አምናለሁ። እንኳንስ ኢትዮጵያን የምወዳቸውን ወገኖችን ያሳደጉኝን አብረውኝ የኖሩትን በብዙ ነገር ከኔ ጋር ከጎኔ የቆሙትን ሙስሊሞች ቀርቶ ለጠላትም ቢሆን ወደ ጥፋት ሲሄድ ዝም ብሎ ማየት ተገቢ አይደለም። እንኳን እህቶችን፣ ወንድሞችን፣ እናቶችን፣ አባቶችን እነ ዛሃራን እነ አብደላን እነ ሙሐመድን እንኳን እነሱን ነውና ለሌሎችም ቢሆን እንትን አንልም። ለማንም የሰው ልጅ ቢሆን ጥፋትን አንፈልግም። ስለዚህ ይህ ፕሮግራም የተዘጋጀው ሃይማኖትን ለማንቋሸሽ የሰዎችን ህይወት እንትን ለማለት ስለ ሰዎች ህይወት ለመዘባረቅ አይደለም። ነገር ግን ብዙዎችን ወደ ብርሃን ለመምራት እነሱም ደግሞ ወደ ብርሃን ወደ ሆነ ወደ ኢየሱስ ክርስቶስ እንዲመጡ እድል ፈንታ እንዲያገኙ ለማድረግ ነው። ብርሃን ብርሃን ነው። ስለዚህ በዚህ ፕሮግራም በቀጥታ ወደ አብዱላ አህመድ አብዱላ እንሄዳለን ማለት ነው። እንሄድ፣ እንመልከት። ረጋ በሉ፣ አድምጡ። ፕሮግራሙ ምን ይላል? ወንደርፉል ዲስከሽን፣ አስገራሚው አስደናቂው ውይይት ይላል። አን ኤክስ ሙስሊም ኮልስ ፎር ዘ ፋይናል አሹራንስ። አንድ የኤክስ ሙስሊም ከሙስሊም የነበረ ለመጨረሻው ማረጋገጫ ሲል ወደ ክርስቲያን ፕሪንስ ደወለ። እስቲ እንስማው። ይህን ይመስላል። ኤክስ ሙስሊም ኮልስ ፎር ዘ ፋይናል አሹራንስ። ይህን ይመስላል። አህመድ አብዱላ፣ አህመድ አብደላ። እስቲ እንስማው፣ እንስማው፣ እንስማው። እየደወለ ነው። ሄሎ አለ ማይ ፍሬንድ ይለዋል። እሺ ቀጥል። ሙስሊም ነህ ወይ ሲል ክርስቲያን ፕሪንስ ይጠይቀዋል። አይ አምነ ሹራውን እርግጠኛ አይደለሁም፣ ሙስሊም ነበርኩኝ አክራሪ ሙስሊም፣ አሁን ግን እርግጠኛ አይደለሁም ይላል። ድሮ ሙስሊም ነበርኩኝ የወጣልኝ ሙስሊም ነበርኩ፣ ከዛ ግን ያንተን ቪዲዮዎችን ተመለከትኩኝ፣ አሁን ግን ሙስሊም መሆኔን እጠራጠረዋለሁ። ስለዚህ እስላምን ለመተው የወሰንከው የኔን ቪዲዮዎች በመመልከት ነው? አዎ ያን ማለት ትችላለህ፣ እውነት ነው። አንድ ላስጠነቅቅህ እፈልጋለሁ። እስላምን ከመተውህ በፊት እስልምናን ትተህ ከመልቀቅህ በፊት አንድ ነገር ላስጠነቅቅህ እፈልጋለሁ ይላል ክርስቲያን ፕሪንስ። ያም ደግሞ ቆነጃጅትን ታጣለህ። አላህ ያዘጋጃቸውን በሰማይ በመንግስተ ሰማያት በጀነት ያዘጋጃቸውን 72ቱን ደናግልት እነዛን ቆንጆዎች ታጣለህ። ልክነ እነሱን እንኳን ላጣ ነው። አላህ ያዘጋጀልኝን እነሱን በፈቃደኝነት ልተዋቸው ነው። ምክንያቱም ወደ መንግስተ ሰማያት ስትሄዱ ወይም ደግሞ ወደ እስላሞች ጀና ሲሄድ አንድ ወንድ ልጅ የሚጠብቃቸው ምንድን ናቸው ያላችሁ እንደሆነ 72 ደናግልት፣ ወንድ ተገናኝቷቸው የማያውቅ 72 ደናግልትን ያገኛል። እነሱ ጋር ይተኛል። ሁልጊዜ እንትን ያደርጋቸዋል ማለት ነው። በመጀመሪያ እንትን ሲላቸው እንደገና አዲስ አድርጎ አላህ ያመጣቸዋል።
ሰው ተኝቶባቸው የማያውቅ እንደገና ድንግልናቸውን ሲወስድ እንደገና አዲስ አድርጎ ያመጣላቸዋል። ድንግልናቸውን የሰባ ሁለቱን ሲወስድ አላ ደግሞ ይወስድና እነሱን ደግሞ ድንግል አድርጎ እንደገና ያመጣቸዋል። እንደገና ተኝቶ ግብረ እንትናቸውን ሲወስድ እንደገና አላ ወስዶ ደግሞ አዲስ አድርጎ ቆንጆ አድርጎ ያመጣቸዋል። ስለዚህ 82,000 ወጣት ያማሩ ወንዶች ወይን፣ መጠጥ፣ ሁሉን ነገር ይዘው ይቀርባሉ። ባሪያዎች ያገለግሉታል። 72 ቆንጆች ደግሞ ያን አጣ ሲለው ነው የሳቀው ከልቡ። Come on, I mean, think about it. Isn't it beautiful to have a woman, she is transparent and you can see the marrow of her bones? እንዴ ምነው አንተ አስተውል እንጂ በመንግስተ ሰማያት በአጥንቷ በኩል አልፈ አካሏን ሁሉ የምታይ ትራንስፓረንት የሆነች ውስጧን ሁሉ የምትመለከት አይኗ በአይን የምታያት ሴት እሷን የመሰለች ሴት መተው እንዴ ቀላል ነው እንዴ ይለዋል። እኔ ለእኔ ለራሴ ይላል ክርስቲያን ፕሪንስ ቀልደኛ አይደለ፣ እንደዛ አይነቶችን ሴቶች ካላህ ዘንድ መቀበል እፈልጋለሁ፣ ሁልጊዜ እንዳገኛቸው እፈልጋለሁ ይላል። ዶክተሮችን አንዳንዴ ጠይቃቸዋለሁ፣ እንዴት አድርጌ ነው እንትኖችን ሚስቴን ባለቤቴን ትራንስፓረንት ማድረጋት ማለት ውስጥ አካሏን ሰውነቷን ሁሉ ልክ እንደ መስታወት ውስጥ ገብተን ምናይባት ማለት ነው፣ እንደዛ አይነት እንዴት ነው ማድረጋት እያልኩ ዶክተሮችን እጠይቃለሁ። ብዙ ክሎራክስ መጠቀም አለባቸው ማለት ነው። ማንጫው ምንድን ነው? ማንጫው በአማርኛ ክሎራክስ ነው የሚለው ምንድን ነው? አማርኛውን ረሳሁትኝ። ማንጫ የሰውነት እንትን ማምጫ፣ ልክ ነፃ አድርጎ ልብሱን ሁሉ ነጫጭም በሚያደርገው እንደዛ አይነት እፈልጋለሁ። ሴቷን የሚያነሳ ለምን እስላምን ትተዋለህ እንዴ? አይ እኔ እኮ አሁንም ቶታሊ እስላምን ሙሉ በሙሉ አልተውኩትም። ኮምፒውዝድ ሁኜ ግራ ተጋብቼ ነው እንጂ በአንተ ትምህርቶች ግራ ተጋብቼ እንጂ አሁንም እስልምናን ፍጹም አልተውቁም። እስላም ነኝ ማለቱ ነው። የመጨረሻውን ሻት ያስፈልግሃል ማለት ነው። አንዴ ብለው የሚያደርገውን ሌላ ትምህርት ያስፈልጋል ማለት ነው። እሺ፣ ያ ያስፈልገኛል። ደምዘዞ የሚጥል ሌላ ትምህርት፣ ሌላ እውቀት ያስፈልገኛል ተጨማሪ። ለዛ ነው የደወልኩ ነው የሚለው። I don't want to take advantage of you. I want you to look at the screen, my friend, and tell me, are you sure really you want to leave Islam and leave this? Oh, ichna setwa ngri transparent ulo Muhammad milat. Ichna set matat tefelgalle. Indezi chainatwan tallachu selun. Atintwan mramun mayet tichilallachu ilallu Nabiyyu Muhammad. Inde x-ray bainochachu. The teaching of course goes against the normal sense or something. Ehe indezi aynatu timirt enkwan ndo tagabi aidellem. ከኮመን ሰንስ የወጣ ነው፣ ከሰዎች መረዳት በጽሙ የወጣ ነው። እንደዚህ አይነቱን አልቀበለው። ተመልከታት እንጂ እንዴ፣ እንደዚህ አይነት በኤክስራይም ቦኑን የምታይ እንደዚህ እንዴት ተመልከት። ተመልከት አጥንት፣ እግሯ፣ እንደዚህ አይነት ውመን አላህ ቃል እየገባልን 72 እነዚህ እንደዚህ አይነቶች 72 ሴቶችን ቃል እየገባለህ እንትን ትላለህ። እንዴት ነው ታዲያ? እንዴት ይህን እስልምና ትተዋል? ለምን ነው ንገረኝ እስኪ። አሁን ስመረምረውና ስረዳው አብዛኛውን ነቢዩ ሙሐመድ ሰለላሁ አለይሂ ወሰለም የሚያስተምሩትና በሀዲት በቁርአን የተጻፈው ምንም ሴንስ የሚሰጥ ወይም ትርጉም የማይሰጥ ሆኖ ስላገኘሁት ልለቀው ወስኛለሁ። They always like if you go in masjid, our masjid, they always try to like tell you some like fake stories to make you believe or make like as they say like make your iman high or something, make your iman level high. አሁን ለምሳሌ እየሰጠ ነው የኛ መስጂድ፣ እኔ መሄድበት መስጂድ፣ ከዛ ኢማሞችና አስተማሪዎች የሚያስተምሩት ዝም ብለው ትልቅ ነገር አድርገው ውሸት የሆነውን ነገር ፋብሪኬት አድርገው ነው የሚያስተምሩኝ። እና ይህ ነው እስልምናንም እንድጠላ ያደረገኝ። ውሸት የሆነ ታሪክ ነው ብዙ ጊዜ የሚናገሩት። ሰው ወደ እስልምና ኮንቨርት እንዲያደርግ ወደ እስልምና እንዲመጣ የውሸት እንትን ብዙ ጊዜ በመስጅዱ ይሰበካል፣ እንትን ይነገራል፣ ትምህርት ይቀርባል። ፌክ ነው ሁሉ ነገር፣ ፌክ ነው፣ ውሸት ነው።
I asked once to someone that why do you do that? And andun so andun astamari nditayekut lemindinno endeza mitadergaw gin biyetayekut. And they said that if you want to like keep them in religion you have to do that. ሰዎችን በሃይማኖት ውስጥ ለማስቀመጥ ከፈለክ እንደዚህ አይነት ውሸት የሆኑ ነገሮችን እየጨማመርክና እያስተማርክ መያዝ አለብህ። ሰዎችን አለበለዚያ ይሄዳሉ። አባ ወንድሜንም በአንድ ወቅት ወንድሜንም እንዲሁ ጠየቅኩት። ወንድሜም ራሱ እንደዚህ አይነት ታሪክ ሁሉ የማይስማማበት የውሸት ታሪክ እንዲሁ ብዱ ጋር ጎ ይናገራል እና ያንንም ጠየቅኩት። ታሪኩ በጣም ቆንጆ ነው የሚመስለው፣ በጣም ደስ የሚል ነው ታሪኩን እንትን ብለው የሚሉት ግን ውሸት ነው ውሸት ነው። But still they use that to keep them in the religion. ይህንም የሚያደርጉበት የተረዳሁት ሰውን በሃይማኖት ውስጥ ጠብቆ ለመያዝ ነው። And as if the lie serves the purpose, it's okay. እነሱ እንግዲህ አላህ የሚለው እኮ ሐሰትን መናገር ሐሰት ሰዎችን አስሮ እንዲይዝ ካደረገ ምንም ችግር የለበትም ነው የሚለው በአላህ እንኳን። ልክ ነው ያለው ማማ። ይሄ የሰይጣን ሃይማኖት ነው። Can I explain my like how I came up to this? I mean people, do you know this one Tablighi Jamaat? Tablighi Jamaat ብሎ የሚጠራውን ታውቀዋለህ? Jamaat wa Tablighi mean? Yeah. Okay. It's quite famous now I think. የታወቀ ነው እሱ። So before I was in that group because በዛ ግሩፕ ነበርኩኝ በታብሊጅ ጀማዓ ተብሎ ከሚጠራው ከታዋቂው ግሩፕ ነበርኩ። There is in that group. Okay. So you used to tell me I mean I used to hear like a lot of fake stories in that. በዛም ብዙ የፌክ የሆነ ታሪክ ብዙ ጊዜ ጀኒውን እውነተኛ ያልሆነ ታሪክ ሰማ ነበር። It was not entering in my head. ከራሴ አልገባም አለ አእምሮ ያልቀበለው አለ ያን ሁሉ ታሪክ ከዛ በነበርኩበት። Because that time I was thinking I have to follow at that moment I was thinking that I have to follow like Quran and Sunnah. Okay. በዛን ወቅት ሱናንና ቁርአንን ሐዲትን ምናምንን ትቼ ሁለቱን ብቻ ፎሎ ማድረግ መከተል አለብኝ የነብዩ መሐመድን ሱናና ቁርአንን ብቻ መከተል አለብኝ ብዬ በዛ ግሩፕ ውስጥ አመን ነበር። So my logic was this, I will follow Quran and Sunnah. Okay, not fabricated narrations of course. Then I went back to like you can say Salafism. እና በትክክለኛው ሱናንና የነብዩን ሱናና ቁርአንን በእንትን በማለት ወደ ትክክለኛው ሃይማኖት ከዛም ወደ ሰላፊዝም ገባሁ። የሰላፊ ሃይማኖት ወደ ሰላፊም ደግሞ የገባሁትኝ ሱናንና ቁርአንን ብቻ ለመማር ነው። ከዛ ወጥቼ ወደ ዛኪር ናይ ግሩፕ ገባሁ። ያ በዛን ወቅት እሱም ያቀርባቸው ሎጂካል መስሎ ይታይ ሎጂክ ያላቸው አስተምሮቱ ትርጉም ያላቸው መስሎኝ የምንረዳቸው መስሎኝ ይታየኝ ነበር። ሁልጊዜ የሚያደርጋቸውን ውይይቶችና ክርክሮች እከተል ነበር። ሁሉን የእሱን አስተምሮት ሁሉን ተናውን የዛኪር ናይክ ዶክተር ዛኪር ናይክን እከተል ነበር። ከዛ በኋላ ከሱ ጋር ያለሁኝ ብዙዎችን ሰዎች ወደ ሱናና ወደ ቁርአን ብቻ ከሐዲት ፋብሪኬሽን የተረተረት የሐዲት መጽሐፍት ወጥተው ወደ ሱናና ወደ ቁርአን እንዲመጡ ገፋፋ ነበር። ያላህ ሰዎች ለመሆን ከፈላጋችሁ ኑ ወደ ቁርአን ኑ ወደ ሱና ይሄንን የከንቱ ተረተረት የሐዲት እንትን ተው ብዬ ሰዎችን እንትንላቸው ነበር መክራቸው ነበር አስተምራቸው ነበር። Okay then after quite a while I was like yeah again joined the big jamaat because of like yeah brother was like trying to prove me something then yeah again I joined. እንደገና በዛ በሱ በነበርኩበት ከዛኪር ናይክን እየተከተልኩ እሱ ጋር እንትን ስል ፕሮግራሞችን ዱቤቶችን ውይይቶችን ስከታተል ወንድሜ ደግሞ ናና ታቢ ጀማ ወደዛ አዲስ ነገር አለ ና ብሎ ወሰደኝ። ከዛ እጄ ደግሞ እንደገና ታቢ ጀማ ጋር ኮንኩኝ። Okay, after that okay something was not making sense in hadiths. I was asking question to many people then I found Quran only Muslims. ከዛ ብዙ ነገር በታቢ ጀማም ያለሁኝ በየሱናና ቁርአን የሚለው ብዙ ነገሮች እንትን የሚፋለሱም ስላሉ ጥያቄ አበዛሁኝ። ከዛ ወጣሁኝና ወደ ቁርአን only ቁርአን ብቻ ተብሎ የሚያመልኩ እንትኖች አሉ ሙስሊሞች ሌላ ነገር የለም ቁርአን ብቻውን ነው ብለው ይላሉ። ነገር ግን ያለ ደሞ ያ ትክክለኛ አይደለም ምክንያቱም ላ ኢላሃ ኢላላህ መሐመድ ረሱልላህ ሸሃዳ ራሱ እንኳን በቁርአን ውስጥ የለም ከሐዲት ነው የሚወሰደው። አምስቱ የእስልምና እንትኖች ፒላሮች ወይም ደግሞ ዋና መሰረተ ትምህርቶች በቁርአን ሳይሆን በሐዲት ነው የተመሰረቱት በሱናና በሐዲት። ስለዚህ አሁን ደግሞ ዝሬ ቁርአን ብቻውን ወደሚል ግሩፕ ገባሁኝ። Okay,
ውሳኔያችንም ቁርአንን ብቻ ነው የምንከተለው። ከቁርአን ውጭ ያለውን ማንኛውንም ነገር ሱናንም ሐዲትንም ሲራት አራሱል የራሱል ሲራትንም ማንን ማንከተልም ብለን ቁርአንን ብቻ ለመከተል ወሰን። ሐዲስ was not making any sense to me. ሐዲት ምንም ትርጉም የለውም ለኔ። Against humanity. በሰው ልጆች ላይ እንኳን የሚጻረር ብዙ አስተምሮት በቁርአን በሐዲት ላይ አለ አልተቀበልኩም። So I joined like one group, not group, like forums. Mm-hmm. One forum in that like they only talk about like Quran, not hadith. እኔ የገጠምኩበት አዲሱ ግሩፕ ደግሞ ካሁን ቁርአን ብቻ ነው የሚናገረው ስለ ቁርአን የሚያስተምረው እንትን የሚለው ቁርአን ብቻ የሚል እነሱ ጋር ግሩፕ ገባው። They do not like hadith. ሐዲት የለም ስና የለም ይላል። Because it makes sense to me, then I found Rashid Khalifa. Okay. Rashid Khalifa ተብሎ የተጠራውን አስተማሪ እሱን ግን እንትን ጋር እንትናልኩ። Rashid Khalifa, but I was like in my heart I cannot accept him as a messenger of God. I don't know why, but I cannot. Rashid Khalifa-nim rasun inda Allah ta malikteña liqabelo alchalkum bebuzu neger. He was telling that he was a messenger of God. Sum ya Allah malikteña nin iyale awuj neber kenebiyu techemari ne gel liqabelo alchalkum. Okay, that was not making any sense to me. Ya minim tirgum alseteñal. Okay, finally, yeah, I was not following him either. Then sinim tawkuñ kaza. Found Edith Yuxel. Do you know Edith Yuxel? This guy, he debated me. He ran away in the middle of the debate. He is... Lela saw dagmo itaral. Man, simun tenal al kutub. Hesu gar dagmo gattam kunye. Christian Prince awa uko allo. Dagulo kani gar debate argwala. The assistant of Khalifa, right? Yeah, yeah. Debate? He's a Turkish, right? Turkawini. Yeah, Turkish. Yeah, Turkawini. He was debating me in ABN and he fleeing. አንድ ቀን ሊከራከረኝ መጣ። ከዛ በኋላ ተደበቀ። የት እንዳለም አይታወቅም። ክርስቲያን ጋር ክርስቲያን ፕሪንስ ጋር is it online? Is it in YouTube? Yeah, I think so. And it was like 30 minutes after I debated him, he took a hike. He took his bicycle and ran. 30 ደቂቃ ያህል ተከራከረኝ በኋላ ለረጅም ሰዓት ልንከራከር የነበረው። ከዛ በኋላ በቃ ጠፋ፣ ሮጠ፣ ሳይክሉን አንስቶ ፈረጠጠ። As I know, like, yeah, he always, like, try to challenge people. Like, yeah, he... I'm assuming that my whole life is a challenge. I'm going to do something like that. He knows what he talks about. So, I was like, yeah, quite a long time I was following him. After that, like, maybe 4 or 5 days now, I found you. ከአዛ በኋላ አምስት ነው ስድስት ቀን ይሆነኛል አንተን አገኘሁ። Listening to your, like, recent debates, yeah, I was interested. Till now, I was following only Quran, okay. After listening to you, like, I'm in little doubt. አሁን ግን አንተን ካገኘው በቁርአን ላይም ራሱ ጥርጣሬን አመጣህብኝ። ጥቂት መጠራጠርን አመጣህብኝ። ትንሽ ትንሽ ጥርጥር ትላለህ። እኔ ብዙ እንትኑን እያወጣሁትን ቁርአንን እንዴት ነው ትንሽ ጥርጥር ነው? ብዙ ዳውት ነው ሊኖር፣ ብዙ ጥርጥር ነው ሊኖር ይገባል። As you know, it's my birth religion. Okay, so still I have እንግዲህ የተወለድኩበት ያደኩበት ከህፃንነት የጀምሮ ያደኩበት ሃይማኖት ስለሆነ አስሮ ይዞኛል ነው። You know, love for the religion. Like, cannot leave the religion so easily. እንዴት አድርጌ በቀላሉ ይሄን ሃይማኖት ተወዋለሁ? የታሰርኩበት ያደኩበት ገና ከህፃንነት የጀምሮ የተጠመቅኩበት ሃይማኖት አይደለም ወይ? Like, yeah, I was born into this religion. በዚህ ሃይማኖት ነው የተወለድኩት. Don't mean the people are in this religion. You see my friend that me የማገኛቸውም ሰዎችም በዚህ ሃይማኖት ውስጥ ነው የሚኖሩት። Do you believe that we are born into stupidity? ወንድም የሲል ጠይቅ፣ ጓደኛ የሲል ጠይቅ። እንደው የከንቱ ሰዎች ሆነን የተፈጠርን ይመስላል? stupid ሆነን ከንቱ ባዶ ሆነን የተፈጠርን idiot ሆነን የተፈጠርን ይመስላል? Yeah. Born into stupidity? No. We're not born to be stupid. ለዛል ተወለደ። You're a smart intelligent person. አንተ አስተዋይ ነህ፣ መልካም ሰው ነህ፣ አስተዋይ ነህ። አስተዋይሽነን አምሯለ። you're not born to be stupid. The poor guy. አንተ ራስህ ለእንደዚህ አይነት የማይረባ ከንቱ ተልካሻ የተወለድክ አይደለህም ነው የሚለው። He gave you brain. So እግዚአብሔር አምሮን ሰጥቷል። To stay in something just because I'm born in it. እኔ በተወለድኩበት ብዬ በከንቱ ነገር ውስጥ አልኖርም። ለቃል አስባለሁ። I'm not going to stay in it just because I'm born in a family. That's why we Christians, we don't believe that you are born of a Christian family, that you እኛ አሁን ለምሳሌ ክርስቲያኖች ምናምን በክርስቲያን ፋሚሊ ቤተሰብ ውስጥ ስለተወለድን አይደለም ክርስቲያን የሆነው። ነገር ግን በአዲስ እንደተወለድን ነው ከክርስቶስ ከመንፈስ ቅዱስ ስለተወለድን በአዲስ ልደት እንጂ በመወለድ አናምንም። You are Christian. Christian, you can ask any Christian, he will tell you you have to be reborn again, which means you have አንድ ክርስቲያን የሚነግርህ የምትጠይቀው ምንድነው ወደ ክርስትና በሩ ስትል እንደገና መወለድ አለብህ ነው።
እኛ እንደገና በመወለድ እንጂ በቤተሰብ እምነት አይደለም ወደ ክርስቶስ ትምህርት ምንገባው to think to believe and to accept not at እግዚአብሔርም አእምሮ የሰጠን እንድናስብ እንድናወጣ እንድናወርድ እንድንቀበልና እንድናምን ነው as a kid but as an mature adult man እንደ ህፃናት ሳይሆን እንደ በሰሉ ሰዎች ነው እኛ ይሄን ምናረገው ማለት so then you are going to be reborn again so we have to ይሄንን ስታስብ እና ስትቀበል በክርስቶስ ትምህርት ስትሄድ እንደገና ትወለዳለህ ወደ ወለት ትወለዳለህ ከቤተሰቦቻችን የተማርነውን አይደለም ከክርስቶስ የተማርነውን እንደ መሐመድ ስለ ድንጋይ ስለ እንትን ስለ ጥቁር ድንጋይ ስለ እንትን ስለ ሮክ ያስተማረው ስለዛ ነው አይደለም that is not right So, yeah, we are not really born to be stupid. We are born የተወለድነው ከንቱ እንድንሆንና ምናምንቴ እንድንሆን ሳይሆን እንድናስብ እንድናሰላስል እንድናሰላስልና ወደ እውነቱ እንድንመጣ smart to be stupid. So, this is right because አው ለትከን ነው ቀበላለሁ ያው like I was born in a okay Hanafi background okay in my area if you go against that this is very dangerous you know even I was like የሃናፊ group ሁኘ ነው የተወለድኩት እኔ ከበኛ አካባቢ ሌላ እንትን ከተቀበልክ ሰው ሁሉ ያሳድድሃል so we are inviting about like inviting in Quran and Sunnah still Quran and the Sunnah ብቻ በማለት so about you know like I have to ወደዛ በመግባት እንኳን ከነሱ ወጥቼ ብዙ እንትን በእስልምና መካከል ብዙ ክፍል አለ አንድ እስላም የለም እስልምና ያን እንደሆነ በዛ ውስጥ ሐናፊ አለ ሰላፊስ አለ የሱኒ አለ የአህመዲ አለ የምንድነው የኢራን ደሞ እንደዚህ የተለያየ አለ የተለያየ ሃይማኖት ዘርፍ አለ የተለያየ የሃይማኖት ዘርፍ አለ here many insults from them they insulted me a lot like even challenge ብዙ አሳድደውኛል ብዙ ሰድበውኛል ቁርአንንና ሐዲትን ብቻ በማመኔ ይላል ይህ አብደላ ወንድማችን ምን ሆነ ክርስቲያን ሆነ ክርስቶስን ተቀበለ በክርስቶስ ብርሃን አሜን አሜን ክብር በሰማይና በምድር ለእግዚአብሔር ለአምላካችን ይሁን እግዚአብሔርንም የረዳው ወንድማችን ክርስቲያን ፕሪንስን ጸልዩለት በርቱ ሸራ አድርጉ አይ ዶንት ኖ ላይክ አታደርጉም ሸራ አታደርጉም ለምን እንደሆነ እንጃ አይገባኝም ብዙዎች ለምንድነው ሸር ማረግ ላይክ ማረግ ይሄንን በዚህ እንትን ማረግ ሰብስክራይብ ማረግ ምንድነው አሁን ይሄን ሰብስክራይብ አሁን ይሄ ነው ሰብስክራይብ ላርገው ነው ይሄው መልክቱ እንዲመጣልኝ ይሄው ካሁን በኋላ ይሄው ሰብስክራይብ አደረኩት እናንተ ግን አታረጉ ሸር አታደርጉ ምን አታ ለራሳችሁ ብቻ ማየት ብዙ ክርስቲያኖች እንደውም የኢትዮጵያ በጣም የሚያሳዝን እንትን ነው ያለ ለምስክርነት እንትን የለም ፍሬ የለም ጌታ ኢየሱስ ክርስቶስ ሰጥቷልና መክሊት ሰጥቷል መክሊት ሰጥቷል መክሊት ምን ሰራበት እኔ እናንተን ሸር በማድረግ ነው ለእናንተ ይሄንን ዑነታ በማምጣት እናንተን እንድትማሩ በማድረግ ነው መክሊት ይሄ ነው መክሊቴን እየተጠቀምኩ ነው ብዙ ግን ዝም ብሎ ቀብሮ ነው ያለው ላይክ ማድረግ ሸር ማድረግ ለሌሎች ማሳየት የክርስቶስን ዑነት ማብራት ነው ነገር ግን ብዙ የደነዘዘ ነው ለምን እንደሆነ እንጃ ጌታ ኢየሱስ ክርስቶስ በነገር ሁሉ ይርዳል በርቱ በሌላ ፕሮግራም የእግዚአብሔር አፍ እስክንገናኝ የእግዚአብሔር አፍቅር የጌታ ኢየሱስ ክርስቶስ ጸጋ መንፈስ ቅዱስ ህብረትና አንድነት ከእናንተ